ሰላም ጋይስ እኔና ናችሁ እንኳን ደህና መጣችሁ። ዛሬ ቪዲዮ ላይ እንግዲህ የምናወራው እንደምታስታውሱት ባለፈው ሳምንት የሆነ ቀን ብቻ የሁለት ወር ቻሌንጅ አዘጋጅተን ነበር። እነዚህም ቻሌንጆች እንግዲህ እናንተ ኢንስታግራም ላይ በጠይቃችሁኝ መሰረት ነው። ሶ አይ ሆፕ እያደረጋችሁት ነው ብዬ አስባለሁ። እኔም ኢንስታግራም ላይ እንግዲህ ሳምንት ሙሉ አፕዴት ሰጣችሁ ነበር። ስለዚህ ዛሬ የምናደርገው ደግሞ ሆል ዊክ እንግዲህ አልፏል እና ምን አደረኩ፣ ምን ቻሌንጆች አጋጠሙኝ እና ምን እናድርግ ለሚቀጥለው ሳምንት ሶ ዳት የተሻለ ውጤትን ማምጣት እንድንችል። ሶ የመጀመሪያው ቻሌንጃችን የነበረው ቢያንስ ከ4 እስከ 5 መጽሐፎችን አንብቦ መጨረስ ነው። እኔ ፐርሰናሊ እንደነገርኳችሁ ይሄን መጽሐፍ ጀምሬው ነበረ። ኢትስ አ ፊክሽን ኖቨል ካይንድ ኦፍ መጽሐፍ እና ኦሬዲ ጨርሻለሁ። ኢት ዋዝ ኦኬ። አልዋሻችሁም፣ ያን ያህል እንደጠበኩት አይደለም እና እኔ ፐርሰናሊ ደግሞ እንደዚህ አይነት መጽሐፎችን ማንበብ አልችልም። ሶ ይሄ መጀመሪያዬ ነው እና it was not good ግን it was okay. so ሁለተኛው መጽሐፌ ደግሞ ዲፕ ወርክ የሚባለውን አንባለሁ። again ኢንስታግራም ቻናሌ ላይ አፕዴት ስለማድረጋችሁ እዛ ላይ ፎሎ ማድረግ እንዳትረሱ። ግን እሱንም መጽሐፍ ልጨርሰው ስለምችል I think like less than a week መጽሐፍ ሪከመንድ የምታደርጉኝ ካለ please let me know in the comments እና ያው ሾፕ ማድረግ አለብኝ። so just ቲፕ ለመስጠት ያህል እንዴት ይሄን ሁሉ መጽሐፍ በአንድ ሳምንት ውስጥ ጨርሹ ለምትሉ ሰዎች ካላችሁ so ትሪኩ ምን መሰላችሁ? አሁን እንበልና like ይሄኛው በአጠቃላይ 246 ፔጆች አሉ። ሶ 246 ፔጆች ካሉት ይሄንን በሳምንት ለመጨረስ ከፈለጋችሁ በሳምንት ውስጥ ስንት ፔጅ ማንበብ አለባችሁ ነው። ሶ ካልኩሌት እናድርገው። ሶ 246 ሲካፈል ካልኩሌተር ከያዛችሁ ቼክ ማድረግ ትችላላችሁ። እኔ ፒሲ እዚህ ጋር ስላለ ነው። ሶ ያ ማለት በቀን ውስጥ 35 ፔጆችን ማንበብ አለባችሁ ባክ ኤንድ ፍሮንት። ሶ ልክ እንደዚህ አድርጋችሁ በአንድ ሳምንት መጽሐፍ መጨረስ ትችላላችሁ። ሶ እናንተ ጋር ያለው እጃችሁ ላይ መጽሐፍ ፔጁን ይዩት። ፔጁን ላይክ የምትጨርሱበት ቀን በዛ አካፍሉት እና በዛ ቀን ውስጥ ምን ያህል ፔጅ ማንበብ እንዳለባችሁ ይነግራችኋል ማለት ነው። ደን ቡም አንድ መጽሐፍ በአንድ ሳምንት ጨርሳችሁ። ሁለተኛው ደግሞ ቻሌንጅ የነበረው is to lose weight ወይም ደግሞ weight gain ለማድረግ ነው። እኔ ፐርሰናሊ to lose weight ነው ታርጌት አድርጌ እየሰራ ያለሁት። ሶ ምን እያደረኩ ነው? አንስ ያን ያህል ድራማቲክ የሆነ ስራ እየሰራው አይደለም። ሶ እኔ ማድረገው ልንገራችሁ። ከእንቅልፌ የምነሳው ዩዥዋሊ 12 ሰዓት አካባቢ ነው። በተለይ አሁን ክረምት ስለሆነ ቆይቼ ነው የምነሳው፣ ዝናብም ስላለ ማለት ነው። ሶ ኤኒዌይስ በተነሳውበት ታይም ተነስቼ ወክ አደርጋለሁ። ሶ የኔ ቤት ካለበት የሆነ አደባባይ አለና እዛ አደባባይ እስከምደርስ ከ20 እስከ 30 ደቂቃ ይፈጃል። ስለዚህ እኔ ምን አደርጋለሁ? በጠዋት ተነስቼ የጂም ልብሶች ለብሼ ወክ አደርጋለሁ ማለት ነው። ሶ ሲሄድ 30 ደቂቃ to 20 ደቂቃ ከፈጀብኝ and ስመለስ ሴም አማውንት ማለት ነው። ሶ በአጠቃላይ get my 10,000 steps in a day ማለት ነው, which is by the way recommended by the ወርልድ ሄልዝ ኦርጋናይዜሽን ናምን ነገር። ሶ እንደምታውቁት እንግዲህ ጤናችንን ለመጠበቅ አንድ ሰው ቢያንስ በቀን ውስጥ 10,000 እርምጃዎችን መራመድ አለበት ተብሎ ይታሰባል። ሶ እኔ የማደርገው ምንድነው ሰዓቴ ላይ ላይክ የዎክ ሞድ ላይ አደርገውና ራመዳለሁ። ከዛ በኋላ ከተራመጄ ስመለስ እያንዳንዱ ስቴፔን ምን ያህል ካሎሪ በርን እንዳደረኩኝ ይቆጥርልኛል ማለት ነው። ሶ ዎክ የማደርገው አክቹሊ ኤክሰርሳይዝ የማላደርግባቸው ቀናቶች ናቸው። ኤክሰርሳይዝ ደግሞ ሳደርግ ቤት ውስጥ ነው ብዙ ጊዜ እና ያው እንደነገርኳችሁ ውጪም ስለማይመች ሶ ቤት ውስጥ ዩቲዩብ ለእናንተም ሪከመንድ ያደረኳችሁ ቻናል አለ። እሱን ከፍቼ ጀስት ኤክሰርሳይዝ አደርጋለሁ ማለት ነው። ለነገርኳችሁ ያን ያህል ሉዝ ለማድረግ ገና አሁን ላይ ገና ነኝ ማለት I don't want to do this አሁን በዚህ ሳምንት፣ ግን በሚቀጥለው ሳምንት አስቤያለሁ። Exercise number 2. You're going to reach for the insides of your feet. Not stopping way back here. Keep it tight. በአጠቃላይ 30 ደቂቃ ሰርቻለሁ። እንደመጀመሪያ ምንም አይልም እና እንዴት በጣም ሰነፍ እንደሆንኩና ዲሲፕሊንድ እንዳልሆንኩ ነው በዚህ ኤክሰርሳይዝ የገባኝ። but anyways I think I did good እና በሚቀጥለው አሻሽላለሁ። ምናልባት የሰራሁበትን ኤክሰርሳይዝ ዩቲዩብ ሊንክ የምትፈልጉ ከሆነ ዲስክሪፕሽን ሊንክ ላይ አለላችሁ። እናንተም እንዲያያችሁ መስራት ትችላላችሁ። ሶ again ኤክሰርሳይዚንግ ላይ ባለፈው ለታ እንግዲህ በአንድ ሳምንት ውስጥ ከ5 እስከ 6 ኪሎ ግራም ሉዝ የምታደርጉበትን ዶክመንት ሼር አድርጌያችሁ ነበር። አሮኖ ስንቶቻችሁ ያደረጋችሁት እንደሆነ፣ ነገር ግን just a heads up እጅግ በጣም ኢንቴንሲቭ የሆነ ነው ዳይት ፕላን ነው እና በጣም ስትሪክትሊ ፎሎ ማድረግ አለባችሁ። ምናልባት ኖቲስ ላታደርጉት ትችላላችሁ፣ ነገር ግን ያንን ዳይት ስትሰሩ በነገራችን ላይ እንደነ ጨው፣ ስኳር፣ ዘይት ማብሰል like እንደዚህ ነገሮችን ጭራሽ ነው ካታውት የምታደርጉት። አለበለዚያ ትንሽ ዘይት እንኳን ነገር አርጋችሁ ብትሰሩ like you're done ምንም አይነት ኢፌክት የለውም። ለዛ ነው በጣም ኢንቴንሲቭ ነው ያልኳችሁና ኤግዛክትሊ ዶክመንቱ ምን እንደሚል አንብባችሁ ኤግዛክትሊ እሱን መከተል አለባችሁ። እሺ ሶ
እኔ actually እሱን ዳይት አሁን እየሰራሁት አይደለም ምክንያቱም ኦልሞስት ሁለተኛ ወር ከገባ የመጨረሻው 2 ሳምንት ነገር ሲቀረው ነው ያንን ዳይት መሞከር የምፈልገው ስለዚህ ምናልባት ከኔ ጋር አንድ ላይ መጀመር የምትፈልጉ ከሆነ ያንን ዳይት አንድ ላይ አብረን እናያለን ማለት ነው እና እያንዳንዱን ስቴፕን again ኢንስታግራም ላይ ዴይ ቱ ዴይ ስለማሳያችሁ ከኔ ጋር መከታተል ትችላላችሁ it's በጣም ሲምፕል ነገር ሌላኛው ደግሞ አዲስ ነገር መጀመር ነው አዲስ ነገር መጀመር I don't know like እናንተም እያደረጋችሁ እንደሆነ again let me know ብያችሁ ነበር ኢንስታግራም ላይ ግን I feel like አብዛኞቻችሁ ምንም እያደረጋችሁ አይደለም ግን እኔን ከጠይቃችሁኝ like የጆርናል ፕላነሮችን ፕሪንት ለማድረግ ሰው እየፈለኩ ነው ብያችኋለሁ I have done that በነገራችን ላይ thank you so much recommend ያደረጋችሁኝም ሰዎች ግን still እንደነገርኳችሁ ከኳሊቲ አንፃር ያን ያህል ኳሊቲ የላቸውም ዲሊቨር ለማድረግ በጣም ብዙ ጊዜ ይፈጃሉ and ከዛም ባለፈ ደግሞ ፕራይሳቸው is በጣም unfair የሆነ ነው so again አሁን ምናልባት ሌሎቻችሁ የምታውቁት ሰው ካለ ፕሪንት ሊያደርግ የሚችል እነዚህ ነገሮችን please let me know እና ኮንታክት ላድርጋቸው ግን ያ በዚህ አመት ውስጥ ያንን ነገር ለመጨረስ በጣም እየተራራጥኩ ነው አንደኛው እሱ ነው ሁለተኛው ስራ ዋይዝ ነው now actually ይሄኛውን ለሌላ ቪዲዮ ነበር ያስቀመጥኩት ማለትም ትስላችኋል የሆነ ታይም ላይ እኔ 5 ስራዎች አሉኝ ይሄ ነገሮች አሉ ብያችሁ ነበር right so አሁን currently I got like almost close to zero ምን የትም ቦታ ተቀጥሬ እየሰራው አይደለም ለምን እንደሌለ እና እናንተም ደግሞ ሰራተኛ ለመሆን ከፈለጋችሁ ለመቀጠር ካሰባችሁ ስራ ላይ ያለውን ሪያሊቲ እና እናንተ ምን አይነት ዕውቀትና ስኪል ይዛችሁ መቀጠር እንዳለባችሁ እንዴት ያንን ስራ ላንድ ማድረግ እንደምትችሉ የመሳሰሉ ነገሮችን ብቻ በሌላ ቪዲዮ አዋራችኋለሁ ላይክ ሼር አደርጋችኋለሁ ግን አሁን ልነግራችሁ የምፈልገው ነገር ምንድነው በዚህ አመት ላይ ይሄ የቅጥር ስራዎች እንዳለ ትቼ አቁሜ የራሴን ቢዝነስ መክፈት ፈልጋለሁ ሶ ሁለተኛ አለ አሁን ፕሮሰስ ላይ ያለና ለመጀመር ያሰብኩት ያለው ስራ ማለት ነው ሶ ያንን ይመስላል again ይሄኛውን ሌላ ቶፒክ ስለሆነ ሌላ ጊዜ ላይ አወራላችኋለሁ ስራውን በተመለከተ ግን ያንን ይመስላል ሶ አዲስ ነገር መጀመር ለኔ ያ ነው የእናንተስ ምን ጀምራችሁ please let me know እና አንድ ላይ እናውራ ቻት እናድርግ ኦኬ እና በስተመጨረሻ ደግሞ አዲስ ቋንቋ መጀመር ነው now እውነቱን ለመናገር I think French already ጀምሬያለሁ ብያችኋለሁ እና almost ወደ ኢንተርሚዲየት እየገባው ነው እሱ ነገር is going well በነገራችን ላይ almost ዩኒቶቹን ጨርሻቸዋለሁ I'm not fluent like ቤዚኮችን አውቃቸዋለሁ I think that's በቂ እና ሌላ ቋንቋ ለመጀመር እያሰብኩኝ ነው ግን እስቲ እናንተ ምን እያደረጋችሁ እንደሆነ ማወቅ ፈልጋለሁ so that እኔም የእናንተን ስቴፖች ማየት እንድችል ማለት ነው so ይሄንን ይመስላል እንግዲህ ቻሌንጅ አፕዴት ለማድረግ ያህል በነገራችን ላይ ጋይስ እነዚህ ነገሮች ስናስቀምጥ ግዴታ በቃ ማድረግ አለባችሁ ማለት አይደለም I know ኢነርጂ አላችሁ I know ፎከስ አላችሁ I know any will power አላችሁና እውነትም 100% አችሁ በዚህ በሁለት ወር ሰጣችሁ ብትሰሩ unstoppable ነው የምትሆኑት የምሬን ነገር ስናገር ምክንያቱም እኔም ኦሬዲ ያየሁት ነገር ነው እና ስላየሁትና ስለሞከርኩትም ነው አሁን ከናንተ ጋር አንድ ላይ ይሄንን ቻሌንጅ እያደረግን ያለነው and ሁልጊዜ እንደምላችሁ ደግሞ እኔ የተሻለ ሰው ሆናችሁ ማየት ስለምፈልግ I'm rooting for you even like ሌላ ሀገርም ብትሆኑ ሌላ ከተማም ብትሆኑ okay I know you can do it እና just take it easy ከዛ በተረፈ ግን እያንዳንዱ የምታወጡት ጎል achievable ጎል መሆኑን ማረጋገጥ አለባችሁ ማለት ይሄ በቃ እንበለናው ለምሳሌ ውፍረት ለመቀነስ ነው በዚህ 2 ወር 50 ኪሎ ግራም መቀነስ አለብኝ ምትሉ ከሆነ come on it's not realistic ገብታችኋል so ይሄ ቻሌንጅ አላማው እናንተ በእውነት ምን ያህል capable እንደሆናችሁ ላሳያችሁ የፈለኩበት ፕሮግራም ነው እንጂ like እንዴ ነው የተለየ ነገር achieve አድርገን ከዛ በቃ ማለት አይደለም እሺ I want you to know like ምንም ነገር ማይንዳችሁን ካስቀመጣችሁና ካመናችሁ እና ደግሞ if you put in the work like ማድረግ የማትችሉት ነገር የለም ያንን ነገር ራሳችሁን prove እንድታደርጉት ስለምፈልግ ነው okay and lastly ደግሞ guys I have a good news እንደምታውቁት እንግዲህ ኢንስታግራም ላይ ነበረ ያንዳንዱ ነገር ሼር ማድረጋችሁ ነገር ግን ያ ነገር በቂ መስሎ ስላልታየኝ ቴሌግራም ላይ አዲስ ቻናል ክሬት አድርጌያለሁ it's called the daily momentum ይባላል እዛ ላይ አላማው ነው ጠይቂያችሁ ነበር ለምን አላማ ለክፈተው ስላችሁና አንድ ነገር ልንገራችሁ በሀገራችን ላይ የወንዶችን ኮሚኒቲ ካያችሁ ብዙ ጊዜ በጣም እንዴት ነው አለ ብቻ you know like I feel like you know የተሳሳተ ነገር ብዬ guys are gonna come at me ግን I'm not gonna say it ግን ብቻ አለ you know so what I want is የሴቶች ኮሚኒቲ መክፈት ፈልጋለሁ like መፍጠር ፈልጋለሁ እና እነዚህ ሴቶች ደግሞ like I want them to be alpha female like ይሄ ፌሚኒዝም ምናምን ነገር አለ ነነነነ እሱን አይደለም please አምራችሁ ሌላም ቦታ አይሄድ አላማው ይሄኛው like dedicated የሆነች independent የሆነች ጠንካራ ሴትን ማፍራቱ እና እቺ ጠንካራ ሴት ደግሞ ለብዙ ሰዎች መትረፍ የምትችል ሴት ለብዙ ሰዎች አሪያ መሆን የምትችል ሴት እንጂ ና ላይክ አይ ኖ አላለ ፕላትፎርሞች ላይ የሆኑ ሴቶች በቃ you know ስም ስላላቸው or something just
just because የሚታዩ ሴቶች ለማለት የፈለኩት ገብቷቸዋል። እንደሱ አይነት ሳይሆን ነገር ግን actually ኢምፓክት መፍጠር የሚችሉ ጠንካራ ሴቶችን ማፍራት ፈልጋለሁ። ስለዚህ ይሄ ቻናል ስፔሲፊክሊ ለሴቶች ነው እያልኩኝ አይደለም፣ ግን always ምንም አይነት ቶፒኮችን ሼር ሳደርግ is gonna be triggered at ሴቶች ኦኬ። ሶ ወንዶችን ፕሊዝ ዌልካም ላይክ ጆይን ማድረግ ትችላላችሁ። ዶንት ፊል ላይክ ኦ ይሄ ሴቶች ግሩፕ ነው የወንዶች ግሩፕ ነው እንድትሉ አልፈልግም። ጄኑዊንሊ ታርጌት አለኝ ይሄንን ቻናል ክሬት ሳደርገው ኦኬ። ሶ እዛ ላይ መግባት ትችላላችሁና it's gonna be like intense እና እንዴት ነው I'm gonna offend you let me be just straight up and not tell you what's gonna happen like yeah I'm gonna offend you like እያንዳንዱ የምታደርጉትን ነገር like I'm gonna be straightforward so yeah ሄዳችሁ ጆይን አድርጉት። ኦፊሻሊ ክፍት ነው። the daily momentum ይባላል። እዛ ላይ ኤኒቲንግ ሼር አደርጋችኋለሁ እንደነገርኳችሁ I have a plan ከሰኞ እስከ እሁድ ምን ቶፒኮችን ሼር እንደማደርጋችሁ እና እዛ ውስጥ ኢንጌጅ ማድረግ ትችላላችሁ፣ ማውራት ትችላላችሁ። just አላማው እንደነገርኳችሁ እርስ በርስ በመረዳዳት እርስ በርስ ጠቃሚ ነገሮችን ሼር በማድረግ አብረን እንደግ ነው እና we create this momentum so ይሄ momentum ሲኖር ደግሞ ኢፌክት ይኖራል እና ያ ኢፌክት ደግሞ ከሀገራችን አልፎ ሌሎች ሰዎችን like any internationally የሚኖሩ ሰዎችን አፌክት የሚያደርግ መሆን አለበት ኦኬ። ሶ ያ ቴንክ ዩ ሶ ማች እንግዲህ ጋይስ ይሄንን ይመስላል። I got nothing new በቃ እነዚህ ነገሮች ናቸው። ይሄ ቪዲዮ ከወደዳችሁት of course ላይክ እና ሰብስክራይብ ማድረግን እንዳትረሱ እና again join me on the daily momentum or ደግሞ ኢንስታግራም ላይ join አድርጉኝ። በሚቀጥለው ሳምንት ደግሞ የሁለተኛውን ሳምንት አፕዴት ሼር አደርጋችኋለሁ። ሶ በሚቀጥለው ቪዲዮ አያችኋለሁ ማለት ነው። thank you so much for watching bye